የትግራይ ህዝብ ራስን በራስ የማስተዳደር መብቱን ለማረጋገጥ መራራት ግል አካሄዶ የደርግ ስርዓትን በማስወገድ ሀገራዊ ትሩፋቶችን ያስመዘገበበትን ትግል እንዳካሄደ የገለጹት ታጋይ ወልደ ጆርግስ ተክላይ ሸሪፎ የትግራይ ህዝብ በመስዋዕትነቱ ሌሎች የኢትዮጵያ ህዝቦችን ተጠቃሚ ማድረጉን በመግለጽ የካቲት 11 የጽናት ተምሳሌት መሆኑን ተናግረዋል። ህዝቡም ታጋዩም በአጠቃላይ በውጭ ያለውም ታግሎ በቋንቋው እንዲማር ራሱ በመረጠው እንዲተዳደር አስችሏል። የካቲት 11 የተጀመረው ህዝባዊ ትግል ለትግራይ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ህዝብም ራሱን በራስ እንዲያስተዳድርና በቋንቋው እንዲማር ያስቻለ የዲሞክራሲያዊ ስርዓት ያረጋገጠ ቀን ነው። የሐውዜን ከተማ ከንቲባ አቶ ኃይላይ ገብረመድህን በበኩላቸው የትግራይ ህዝብ የካቲት 11 ቀን አላማዎችና መርሆችን በመተግበር የሀገሪቱ ስም እንዲቀየር ከፍተኛ ሚና ተጫውቷል ብለዋል። ህዝብ ትግራይ መትከላት 11 ለካቲት ሒዙ የትግራይ ህዝብ የካቲት 11 አላማዎችና መርሆችን በመተግበር ልማትና ዲሞክራሲ በማስፈን ኢትዮጵያን ባለም የነበራት መጥፎ ስም እንዲቀየር በማድረግ ከፍተኛ ሚና ተጫውተዋል። የትግራይ ህዝብ የተፈጸመበትና አሁንም እየተፈጸመበት ያለው ጭፍጨፋ በአንድነት መክቶ አሁን ደግሞ ዘላቂ ሰላም እንዲረጋገጥ እየታገለ እያከበረ ያለው ህዝባዊ የትጥቅ ትግል የተጀመረበት የካቲት 11 ቀን 48ኛው ዓመት ክብረ በዓል የትግራይ ህዝብ ራስን በራስ የማስተዳደር መብቱን የሚያረጋግጥበት፣ የተፈናቀለው ህዝብ ወደ ቦታው የሚመለስበትና ትግራይ ሙሉ በሙሉ ነጻ የሚወጣበት እንዲሆን የፌዴራል መንግስት የሚጠበቅበትን ሊፈጽም ይገባል ብለዋል። ታጋይ ወልደ ጆርግስ ተክላይ ፌዴራል መንግስት በተስማምነት መሰረት ላቦት ኦፈቶም ህዳርናው ኩለሰለ የፌዴራል መንግስት በስምምነቱ መሰረት የተፈናቀለው ህዝብ ወደ ቦታው እንዲመለስ ማድረግ አለበት፣ መስተዳድራችንም መመለስ አለበት። የከሰርነው ኪሳራ ከባድ ነው። ነገር ግን የትግራይ ህዝብ ወደ ነበረበት ደረጃ አይመለስም ብለው ለሚያምኑ እንመለሳለን። ከነበርነው በላይ እንዶም ድሮ ከወሰደብን ባጠረ ጊዜ ከፍተኛ ደረጃ እንደምንደርስ ዓለምም ያውቀዋል። የመጣውን ሰላም በበለጠ ለማጠናከር ደግሞ ሁሉም ትግራዋይ ቀንም ሌሊትም መስራት አለበት። ህዝባችንም ሰራዊታችንም በዚሁ መንገድ እየሰራን ያለው ስለዚህ መቀጠል አለበት። የካቲት 11 48ኛው ዓመት ክብረ በዓልን በማስመልከት በተዘጋጀው መድረክ ላይ የተገኙት የሐውዜን ከተማ ነዋሪዎች የትግራይ መንግስት የጀመረውን ዘላቂ ሰላም የማረጋገጥ ሂደት እንደሚደግፉና ከእነሱ የሚጠበቀውን ሁሉ ለማበርከት ዝግጁ መሆናቸውን አረጋግጠዋል። ሰላም መግለጹ የሰላም መግለጫ ሰላሙን ተቀብሎ ህዝቡ በወኔ እንደምታዩት የካቲት 11 ለማክበር ወጥቷል። ይህ የሆነው ሰላም በመሆኑ ነው። ሐዝት ሞጽኒ የሰላም ሞጽኒ ሀባው በጣም ጽቦ ዘላቅነት ተዝነውሮ የተጀመረው ሰላም በጣም ጥሩ ነው። ዘላቂ እንዲሆን ነው የምንፈልገው። መሰረታዊ አገልግሎት በሙሉነት እንዲከፈት፣ ትራንስፖርትም እንዲጀመር ነው እኛ የምንፈልገው። ሰላም ተዘየለኮ ሰልክ ነበር ሰላም ከሌለኮ ሰው መኖር አይችልም። ስለዚህ ለሰላሙኛም በቁርጠኝነት እንሰራለን።